የጦር መሳሪያ ለመሸት ሲንቀሳቀሱ የነበሩ እንዲሁም በህገወጥ መንገድ የጦር መሳሪያ ታጥቀው የተገኙ ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ሳጅን ፈለጉ ሻሻግሬ ተጨማሪ አላት በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው አዲሱ ሰፈር አካባቢ አንድ ግለሰብ በአርባሽ ብር ሽጉጥ ለመሸጥ ሲንቀሳቀስ የሳሪስ ቡልቡላ አካባቢ ፖሊስ ጣቢያ ባደረገው ክትትል እጅ ከፈንጅ ሊስ ችሏል የሳሪስ ቡልቡላ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪ ኃላፊ ኢንስፔክተር ሽፈራው ተሾመን እንደገለጹት ፖሊስ ተጠርጣሪውን በቁጥጥር ስር ካዋለ በኋላ ባደረገው የምርመራ ማስፋት ስራ ተጨማሪ እግዚቢቶች መገኘታቸውን ተናግረዋል ዋጋ ከተደራደሩ በኋላ ወደ አርባሽ ብር ይስማማሉ ማለት ሰዎች በኋላ ምርመራ የማስፋት ስንሰራ ልብስ ማጠቢያ ማሽን ውስጥ ፈታቶ እዛ ውስጥ ያስቀመጠ መሆኑን እንሰማለን ክላሽ ባለሰደፍ አንድ አለ ከዛ ካርታ አራት ካርታዎች አሉ የክላሹ ጥይት የክላሽ ጥይት 120 የሚሆን ተይዟል አንድ ሽጉጥና አንድ ካርታ ሽጉጡ ካርታ አለው የሽጉጥ ጥይት አስር የሚሆን ተይዞ በጣቢያችን ምርመራ እያጠረን እንገኛለን ማለት ነው በተመሳሳይ ዜና የጉለሌ ክፍለ ከተማ ፖሊስ መምሪያ ህገ ወጥ የጦር መሳሪያን ለመቆጣጠር ባደረገው እንቅስቃሴ አምስት ልዩ ልዩ ሽጉጦችን ከ41 ጥይቶች ጋር ሊይዝ ችሏል ፖሊስ በተጨማሪም ከህገወጦች ወጦች ላይ ከያዛቸው የጦር መሳሪያዎች መካከል በወረዳ አስር በአንድ ግለሰብ መኖሪያ ቤት ተደብቆ የተቀመጠ እዚህ መሳሪያ ከሁለት ካርታ ና ከ54 ጥይቶች ጋር መያዙንና የጦር መሳሪያው የተገኘባቸው ስድስት ግለሰቦችንም ተጨማሪ ምርመራ እያጣራ እንደሚገኝ የፖሊስ የምርመራ መዝገብ ያሳያል ህገወጥ የጦር መሳሪያ ዝውውር ጋር በተገናኘ የሚከሰቱ ወንጀሎችን ለመከላከልና ለመቆጣጠር በሚደረገው ጥረት ነዋሪው ጥቆማ በመስጠት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ሲሉ ኢንስፔክተር ሽፈራው መልእክታቸውን አስተላልፈዋል አሁን የተያዘው የጦር መሳሪያ ለምን ተግባር ይውላል ብለን ስናስብ አገር ለማፍረስ ነው ማህበረሰቡ ግን አንደኛ የሚያከራያቸውን ሰዎች በደንብ ማወቅ ያስፈልጋል ብዬ አስባለሁ የሚጠራጠር ከሆነ ደግሞ ለፖሊስ ለአካባቢ ቅርብ ላለው ፖሊስ ጣቢያ ጥቆማ ቢሰጡ ፍተሻ እየተደረገ የሚኪል ቢሆን የተሻለ ነው ብዬ አስባለሁ።